አሰላሙ አለይኩም ወራህመቱላሂ ወበረካቱ የአሊፍ ሚዲያ ወዳጆች የዛሬው ፕሮግራማችን የምናደርገው ሁለት ትላልቅና አስተማሪ ታሪክ ይሆናል መልካም ቆይታ ሰላሙ አለይኩም ወራህመቱላሂ ወበረካቱ አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ የደውል ምልክቱንም ይጫኑ የመጀመሪያው ታሪክ አራቱ ሚስቶች ይላል። አራት ሚስቶች የነበሩት አንድ ሀብታም ነጋዴ ነበር። አራተኛ ሚስቱን ከሌሎች አብልጦ በእጅጉ ይወዳታል። ስለሚወዳትም ጥሩውን ሁሉ ለርሷ በመስጠት ይንከባከባታል፣ ያስደስታታል። ሶስተኛ ሚስቱን መውደድም ብቻ አይደለም፣ ይኮራባታል፣ ይመካባታልም ጭምር። ይዟት በአደባባይም ለመታየት ይፈልጋል። ነገር ግን ጥላው እንዳትሄድ በጣም ይሰጋል። ሁለተኛ ሚስቱንም እንዲሁ ይወዳታል። ይቺ ሁለተኛ ሚስቱ በነገሮች አስተዋይ፣ ብልህና ታጋሽ በመሆኗ ይመካባታል። ነጋዴው አንዳች እክል ከገጠመው እንዲሁ ችግሩን ታቅፎ የሚያመራው ወደ ሁለተኛ ሚስቱ ነው። እሷም በአስቸጋሪው ሰዓት ከጭንቀቱ ትገላግለዋለች። የመጀመሪያ ሚስቱ በጣም ታማኝ አጋሩ ናት። ቤቱንና ንግዱን የምትመራለትና የምታስተዳድርለት እሷው ነች። እሷ በጣም የምታፈቅረው ቢሆንም እሱ ግን ስለማያፈቅራት አንድም ቀን በትውስታው ውስጥ ቦታ ሰጥቷት አያውቅም ነበር። ታዲያ አንድ ቀን ህመም ተሰማውና ማለፉን ባሰበ ጊዜ የተድላ ዓለሙን እያስታወሰ እንዲህ አሰበ። አራት ሚስቶችና የተትረፈረፈ ሀብት አለኝ። ነገር ግን በሞት ጊዜ ብቻዬን እሆናለሁ። እንዴት ብቻዬን እሆናለሁ? በማለት አራቱንም ሚስቶቹን በማስጠራት ጥያቄ አቀረበላቸው። ሁላችሁንም በጣም ወዳችኋለሁ። ሳስጌጣችሁ ኖርኩ። አሁን ግን ልሞት ነውና ከብቸኝነቴ ታድኑኝ ዘንድ ተከተሉኝ አላቸው። አራተኛ ሚስቱ በፍጹም አይሆንም ስትል መልሱን ሰጥታው ከአካባቢው ተሰወረች። ነጋዴው በሰማው ምላሹ ልቡ ተነካ። በሶስተኛዋ ሚስቱ በህይወቴ ሙሉ ስወድሽ ኖር ያለው አሁን አብረሽኝ ልትሆኝና ወደምሄድበት ልትከተኝ ትፈቅጃለሽ አላት። በአዘኔታ ሆኖ መልስ ሲጠባበቅ አይሆንም፣ ህይወት አትጠገብም፣ እዚህ መኖር መልካም ነው፣ እናም ካንተ ሞት በኋላ አግብቼ መኖር እሻለሁ አለችው። ይህ ሀብታም ነጋዴ ልቡ ዝቅ ሲልና ቀዝቃዛነት ሲለወጥ ተሰማው። አሁንም በተስፋ መቅረት ሆኖ በህይወቴ ሙሉ እርዳታን ስፈልግ ወደ አንቺ ስመላለስ ኖር ያለው ስትረጂኝም ነበር፣ አሁንም እርዳታሽን ፈልግ ያለሁና እርጂኝ ሲል ሁለተኛ ሚስቱን ጠየቃት። በዚህ ሰዓት ልረዳህ ባለመቻሌ አዝናለሁ። ማድረግ የምችለው አንተን ወደ መቃብር መሸኘት ብቻ ነው ስትለው መብረቅ የመታው ያህል ክው አለ። በድንጋጤ ስሜት ተውጦ እያለ የትም ብትሄድ እከተልሃለሁ፣ አንተ ጋር ሆናለሁ የሚል ድምፅ ሲያስተጋባ ተሰማው። አይኑን ሲያነሳ የተጎሳቆለ እይታ ያላት የመጀመሪያ ሚስቱ ነበረች። ነጋዴው እየተናነቀው ሲኖረኝና ስችል ልንከባከብሽ ሲገባኝ ነበር በማለት እቅፍ አድርጎ ወደ ሰውነቱ አስጠጋት። በመሰረቱ ሁላችን በህይወታችን አራት ሚስቶች ይኖረን ይሆናልና የኛም ታሪክ ሊሆን ይችላል። አራተኛው ሚስታችን ፈራሹ ስጋችን ነው። ለምቾቱና ለውበቱ ተጨንቀን ብንደክምም ቀሪ እንጂ ተከትሎን አይሄድም። ሶስተኛው ሚስታችን አለን የምንለው ነገር፣ ንብረት፣ ሀብትና ክብራችን ነው። ይሄም እኛ ስንሞት ወደ ሌሎች የሚተላለፍ ነው። ሁለተኛ ሚስታችን ቤተሰቦቻችንና ጓደኞቻችን ናቸው። በህይወት ዘመናችን የቱንም ያህል ቀረቤታና ቁርኝት ቢኖረንም ማድረግ የሚችሉት እስከ መቃብር መሸኘት ብቻ ነው። የመጀመሪያዋ ሚስታችን ህያው ነፍሳችን ናት። በመልካም ስራ እናድሳት፣ ነገ አብረን ትኖራለች። ቁስና ሀብት ስናሳድድ ወደ ጎን ገፍተናት ቢሆንም አብራን የምትሆነው እሷው ነችና በመጨረሻው ሰዓት ሳይሆን አሁኑኑ እንድናለማት ያስፈልጋል። ቀጣዩ ታሪክ እራሱን የሚያውቅ እንደ ወራዳ፣ አላህን የሚያውቅ እንደ እብድ ይቆጠራል ይላል። ከአስተዋይ እብዶች በደረሰብኝ መዓት ላመልጥ ብዬ ነው ይላል ባለ ታሪኩ።
ፕሮግራማችን ከተመቻችሁ ላይክ ለፔጃችን አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ወይንም በቲክቶክ አሊፍ ሚዲያ ፎሎ በማድረግ ጣፋጭ የነብያ ታሪክ እንዲሁም አስተማሪ የሆኑ ክንዋኔዎችን ያገኙ። አንድ ግለሰብ አግብቶ የፈታችሁ ሴቶች በሙሉ አንገብግቦ ስላቃጠሉት ለቀጣዩ 100 ሰዎችን ካላማከረ በስተቀር ሚስት ላያገባ በአላህ ስም ይምላል። ኋላም ሊያገባ ወሰነና 99 ሰዎችን አማከረ። 100ኛ ለመምላት ሰው ይያፈላልገ ሳለ አንድ እብድ ተመለከተ። እብዱ አንገቱ ላይ አጥንት እንደ አንገት ሀብል አድርጎ አጥልቋል። ፊቱን ደግሞ በጥላሸት አጥቁሮታል። ሻምበቆ ላይ ተቀምጦ እንደ ፈረስ ይጋልበዋል። ይህ ሰው ወደዚህ እብድ ተጠጋና ጥያቄ አለው። እብዱም የማይመለከተህን ትተህ የሚመለከተህን ብቻ ጠይቅ አለው። ሰውየው والله ይሄስ የለየለት እብድ ነው አልኩኝ በውስጤ ይላል። ከዚያም 100 ሰዎችን ካላማከርኩ በስተቀር ሚስት ላላገባ በአላህ ስም ይያለው 99ኙን አግንቼ ጠይቃቸዋለሁ አንተ ደግሞ 100ኛው ነህ አለው። እብዱ ሴቶች 3 እንደሆኑ አውቃለሁ። አንደኛዋ ላንተ፣ ሌላኛዋ ባንተ ላይ፣ ሶስተኛዋ ደግሞ ላንተም ባንተም ላይ እንደሆነች አውቃለሁ አለው። ቀጠለና ላንተ የሆነችው ሴት ብስል የጎመራች ማንም ያልቀመሳት ኮረዳይቱ ነች። እርሷ ላንተ ፈጽሞ ባንተ ላይ አይደለችም። መልካም ነገር ስታይ ታመሰግናለች፣ መጥፎ ነገር ስታይ እኔ ላይ ብቻ አልደረሰ ሁሉም ሴቶች እንደኔው የሚያዩት ነገር ነው ብላ የምትልፍ ነች። ሁለተኛዋ ባንተ ላይ የሆነችው ደግሞ ከሌላ ባል ልጅ የወለደችው ሴት ነች። ካንተ እየሸመጠጠች ለልጇ የምታጣራቀመዋ ነች። ሶስተኛው ደግሞ ላንተም ባንተም ላይ ያልሆነችው አግብታ የማታውቀው ሴት ስትሆን ካንተ ጥሩ ነገር ካየች እንዲሁ ነው እንጂ ባል ማለት የምትል መጥፎ ነገር ስታይብ ደግሞ የመጀመሪያውን ባል ምስኪን እንትናይ እሱኮ ጥሩ ባል ነበር ብላ የምታላዝነው አንቻሉ። ሰውየውም ተገርሞ በአላህ ይሁንብህ እና እንዲህ ያለ ካስተዋይ ሰው ሆነ ሳለ ምንድነው እንዲህ ፊትን የቀየረህ በማለት ጠየቀው። እብዱም መጀመሪያ ጥያቄን ሳልመለስልህ አስቀድሜ የማያገባህን ነገር እንዳትጠይቅ አስጠንቅቄህ ነበር አለው። ሰውየውም والله ካልነገርከኝማ ከዚህ ስፍራ ንክች አልልም አለው። እብዱም ቃዲ እንደሆን ታጨው እናማ ቃዲ ከመሆን እብድ መስዬ ብተላብድ ይሻላል ብዬ እንዲሁ ራሴን ቀየርኩት ብሎ መለሰለት። ራሱን የሚያውቅ እንደ ወራዳ አላህን የሚያውቅ እንደ እብድ ይቆጠራል ማለት ይሄ ነው። የተከበራችሁ የአሊፍ ሚዲያ ፕሮግራም ተከታታዮች የዛሬው ፕሮግራማችን ይሄንን ይመስል ነበር። እንድናቀርብላችሁ የምትፈልጉት ታሪክ ወይንም ፕሮግራም ካላችሁ ኮሜንት ወይንም በአድሬሳችን እንዲሁም በስልክ ቁጥር ልትልኩልን ትችላላችሁ። በድጋሚ እስከነገናኝ ድረስ ቸር ሰንብቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ።